هاجر وستنا يوجي سبورت هاي مرجوتشن وده من نادر سبت يسبورت ساعات أشلاي درسنا لكن ماريام برهاني مرجوتشن يقرن على كدانا ماريام الكام بيت أمسكنا لهنا تملك أشوتشن دمن ولا شو كأمي كوي كان سبورت هاي زينو تشاتشن دم كتلا ورنا أنتي رسالو بكر ميام يهاجر زينو تشن أسكر دمالو سبورت لسلام جنب باتي هاللون فايدة لما صادق زرف ما كان دم يقرب باتا جلسة يأوي بير سباستر على وتأتوشنا سبورت ممريا كان جبارة يونيفرسيتي كارب متبابر يا زجاجو سبورت لسلامنا للماس بمنور فايدة لا يتكور ويجت بن جبارة كتمات كهيدوال بويت من شخص وفي أقربوت بن جبارة يونيفرسيتي سبورت ساينس ممر أتو أمار مبرات سبورت سلام بمسفن لزلاك للمات كبوش مساكاتي ولا درشان دالوم جلسوال بكل يتفتر ويسلام مدفرس وطاتو كسبورت هنكسكاسوش بماراك بسبورت بيساووش مكاكل ينبرو وندما ماشنت يالا لامام تاتونم اتو اماراتن اقروال يه اوي بيرسب استرارر مكتل استرارارينا كتما مسارات المات ممري حالافي اتو ايتانو تادي سبورت بسنا مكبارو يتمسجن مكنياتو يتولد بمفتر لاغر جنباتا فايدو يقول لامونتن اقروال ببيار سباستر درو خلوم سپورت های ردروش مقررات آتشو و تاتوش گزیات چو من بال بالی بودن دیاس هلفو یاد رگم هنون یه بیار سباستر درو و تاتوش ناسپوس ممبرات و کای حالا فی میرلینگ میرلینگ هنون یوتا نگروال یه سلام هنی تو مشاشال بته یه بچو ردروش نکت ماستر درروش آتش رو ردروش رو به مارکت زدیت کزاک زون سپورت نه یه سپورت بیار سبوت نسستر لمان نگاکاتن دمیسارم تو کای حالا فی گلسوال به هاگر اکف در جال رات نیاگزی سپورت لسلام نه لیمات بمبیل ماری ملکت به مکبر لایه میگنیو علامات فی سپورت کن ببیار سباستر درو کام مجابي تحسوس جمرو بمكبر لي جنال سامويل عمارة اندزق قبو بيتوبيا اگر قواس بتلايو يلي جيود الدرقانوش يوش تجواشوش إيا بركاتو متوال ሆነም ወደ ኢትዮጵያ ሀገር ኳስ እየፈለሱ ያሉ የውጭ ሀገር ተጫዋቾች ትራትና አቅም ከሀገር ውስጥ ተጫዋቾች ተሽሎ አለመገኘቱ ትችት ይሰነዘርበታል። አብዛኞቹ ክለቦች በመንግስት በሚተዳደሩበት ሀገር የህዝብን ሀብት ለውጭ ተጫዋቾች ማባከን ፍታውና ፍታውነት የጎደለው እሱም እግር ኳሱንም ያጋጨጨ መሆኑን ተነግሯል። አንተነ ስፈይ ተጨማሪ እንደሚከተለው አድርሰናል። በኢትዮጵያ ፕሪሚየር ሊግ በሁለተኛው ዙር የፕሪሚየር ሊጉ ክለቦች በርካታ የውጭ ሀገር ተጫዋቾችን አስፈርመዋል። በፕሪሚየር ሊጉ የሚወዳደሩ ክለቦች ከጊዜ ወደ ጊዜ የውጭ ሀገር ተጫዋቾችን የማዛወር ተሳትፏቸው እየጨመረ መጥቷል። የውጭ ሀገር ተጫዋቾች ለክለቦች መፈረማቸው የሀገሪቱ እግር ኳስ ከማሳደግ አንጻር ምን አይነት አስተዋጽኦ አለው ስንል ጠይቀናል። ከውጭ የመጡ ተጫዋቾች ብቃት ካላቸው ጥራት ካላቸው የሊግን ደረጃ ከፍ ያደርጉታል። የሊጉ ደረጃ ከፍ ካለ ስፖንሰሮች ይመጣሉ። ስፖንሰሮች ከመጡ የክለቦች አቅም ያድጋል። ስለዚህ ጥራትና ብቃት ያለው ልጅ ከመጣ ምንም ቢሆን ሀገርም ህዝብም ተጠቃሚ ነው የሚሆነው። ነገር ግን ችግሩ ምንድነው? በአካል ብቃት፣ በቴክኒክ፣ በታክቲክ ማጥቃለ የብቃታቸው ሀገር ቤት ካሉ ዜጎቻችን የማይሻሉ ልጆች ስለምናመጣ የሚፈጠር ችግር እንጂ ብቃት ያለው ልጅ ካመጣን የሚጎዳ አካል አይኖርም። የውጭ ተጫዋች ወደ ኢትዮጵያ ውስጥ ማንጣት ጉዳት ብቻ አይደለም ያለው ጥቅምም ይኖረዋል። ግን እኛው መመዘን ያለብን ከጉዳቱና ከጥቅሙ የትኛው ይበዛል ብለን ነው እሱ ነው መመዘን ያለብን በያስባለሁ። እና እግር ኳስ ኢትዮጵያ ውስጥ ለራሱን ችሎ ቢዝነስ ሆኖ ራሱን ያስተዳድር ያለ አይመስለኝም። አሁን ባለው ሁኔታ ማለት በህዝብና በመንግስት ገንዘብ ነው እየተደጎሙ እየተንቀሳቀሱ ያሉት። ከድጎማ ሳትወጣ ወደ ኢንተርናሽናል ተጫዋች የአፍሪካን ተጫዋች ወደ መግዛት መሄድ እሱ ፍታዊ ነው ብዬ አላስብም። አሁን በአገራችን ባለው የእግር ኳስ እንቅስቃሴ የውጭ ሀገራትን ተጫዋቾች ማስፈረም ከጥቅሙ ይልቅ ጉዳቱ ያመዝናል የሚል አስተያየት ሰጥቷል። አስተያየት ሰጪዎቹ አሁን ባለው አጠቃላይ የክለቦች አደረጃጀት የክለቦች አሰራር አንድም ከአንድም ሀገር የአፍሪካውያን ተጫዋቾች ማምጣት አይገባንም ሙሉ በሙሉ ማለት ነው። አሁን ባለው አደረጃጀት የሚመጡ ልጆች በአብዛኛው ክለቦችን ሳይሆን የሚጠቅሙት ክለብ አካባቢ ያሉ ሰዎችን እና ራሳቸውን ተጫዋቾችን ነው የሚጠቅሙት። ሀገርና ህዝብን አይጠቅሙም ሙሉ በሙሉ ማለት ነው። ስለዚህ አሁን ባለው የክለቦች አሰራር አካሄድ አንድም ክለብ ከየትም ሀገር ተጫዋች እንዳያመጣ መታገል አለበት ብዬ ነው የማስበው። በተለይ 90% ፕሪሚየር ሊግ ክለቦች የመንግስት ናቸው። የህዝብ ገንዘብ ነው የሚባክ ነው። ስለዚህ ይሄንን የሚታገደበት ሁኔታ ቢኖር በጣም መልካም ነው ይያስባለሁ። ማንንም አልተጠቀመም፣ እግር ኳሱም አልተጠቀመም፣ ብሔራዊ ቡድኑም አልተጠቀመም፣ ሀገር ቤት ያሉት ታዳጊ ጣቶቹም አልተጠቀመም። እንደኛ ለውጭ ተጫዋቾች የምናወጣውን ወጪ የራሳችን ልጆች እንዲሰሩ ማድረግ ነው። ሁለተኛ አሰልጣኞቻችንን ያቅም ግንባታ ስልጠና እንዳገኙ ማድረግ ነው። ሰፊ ሀገርና ብዙ ህዝብ ያላት ሀገር ውስጥ ስለምንኖር ተጫዋቾችን ሊኖርብን አይገባም ነበር ስላልሰራን
ስለዚህ እዛ ላይ መስራት አለብን እዛ ላይ ለመስራት ደግሞ ገንዘብ ያስፈልገናል የሰው ኃይል አለን ግን ገንዘብ ያስፈልገናል ያን የሰው ኃይል የምናበለጽግበት ማለት ነው ስለዚህ ያንን ገንዘብ ደግሞ ያለች ነገር አንጠፍጥፈን የምናገኛትን የውጭ ተጫዋች በመግዛት ከማባከን ይልቅ ያለችን ሀብት ቆጥበን ራሳችን ዜጎች ላይ ብንጠቀመው የተሻለ ውጤት ልናመጣ እንችላለን ብዬ አስባለሁ እግር ኳሱን ለማሳደግና ክለቦች ተፎካካሪነታቸውና ውጤታማነታቸውን ለመጨመር የውስጥ አቅም በመጠቀም ለተተኪዎች እድል መስጠት ይኖርባቸዋል ሲሉ አስተያየት ሰጪዎቹ መክረዋል የኢትዮጵያ ፕሪሚየር ሊግ የ20ኛ ሳምንት ጨዋታዎች ከዛሬ ጀምሮ ይካሄዳሉ። ዛሬ ሁለት ጨዋታዎች በድሬዳዋ ስቴዲየም ይደረጋሉ። 10 ሰዓት ላይ ወልቂጤ ከተማ ከወላይታ ድቻ ይጫወታሉ። ወልቂጤ ከተማ ባሳለፈው ሳምንት ከባህር ዳር ከነማ ጋር ሊያደርገው የነበረው ጨዋታ መራዘሙ ይታወሳል። ክለቡ ያም ሆኖ በ12 ነጥብ 15ኛ ደረጃ ላይ ይገኛል። ካሸነፈ ቢያንስ አንድ ደረጃንም ያሻሽላል። ወላይታ ድቻ በበኩሉ በ24 ነጥብ 11ኛ ደረጃ ላይ ነው። ድል ካደረገ ቢያንስ ከ11 ወደ 9 ደረጃውን የሚያሻሽል ይሆናል። ወላይታ ድቻ ባሳለፈው ሳምንት በመቻል አንድ ለባዶ መሸነፉ አይዘነጋም። ዛሬም ወደ አሸናፊነት ለመምጣት ይጫወታል። ወልቂጤ ከተማ ከወራጅ ቀጠና ለመውጣት ወላይታ ድቻ ደግሞ ደረጃውን ለማሻሻል ዛሬ 10 ሰዓት ላይ በድሬዳዋ ስቴዲየም ይጫወታሉ። ሁለተኛው ጨዋታ ምሽት 1 ሰዓት በኢትዮጵያ ንግድ ባንክና ሃምበርቾ ድራሚ መካከል ይደረጋል። ሁለቱ ክለቦች በውድድር አመቱ ነበር ፕሪሚየር ሊጉን የተቀላቀሉት። በመጀመሪያ አመታቸው ተሳትፏቸውም ንግድ ባንክ ለዋንጫ እየተፎካከረ ይገኛል። ሃምበርቾ ድራሚ ደግሞ ላለመውረድ እየጣረ ነው። እስከ 19ኛ ሳምንት የሊጉ ውጤታቸውን ስንመለከት ኢትዮጵያ ንግድ ባንክ በ37 ነጥብ 3ኛ ነው። ሃምበርቾ ድራሚ ደግሞ በ7 ነጥብ 16ኛ ደረጃ ላይ ይገኛል። በ19ኛ ሳምንት ውጤታቸው ኢትዮጵያ ንግድ ባንክ ከድሬዳዋ ጋር አንዳቻ ሲለያዩ ሃምበርቾ ድራሜ በሃዲያ 2 ለባዶ ተረቶ ነበር። ዛሬ 1 ሰዓት ላይ ሁለቱ ክለቦች ጨዋታቸውንም ያደርጋሉ።